ዛት ያላቾን ምርጥ የጉራግኛ ዘፈኖች ግጥምና ዜማ ደራሲ ነው። እምባ ቆራላለ ባቆራ በባ ጊቻዌ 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 ጌቲ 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 ጊቻዌ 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 ድምጻዊ ተወዛዋዥና አክተር ነው። 65 የሙሉ ጊዜ ተውኔቶችን በመሪነት ተጫውቷል። ሁለት ፊልሞችንና 10 ቲያትሮችን አዘጋጅቷል። በትወናው አይሰው፣ ስንታየው፣ ባሻዳምጤ፣ ባልቻ ባነፍሶ፣ የንጋት ኮከብ፣ ንጉስ ሊር፣ ጥምዝ፣ ናትናኤል ጠቢቡ ይጠቀሳሉ። ተወዳጅ አንጋፋና ድንቅ አርቲስት አብራር አብዶ እነሆ በመሪቷናይነት የሚታወቅበትን ድንቅ ቲያትር ጴጥሮስ ያቺን ሰዓት ለመተወን በጀርመን ፍራንክፈርት ከተማ ገብቷል። ኢናክ በጀርመን ሀገር የኢትዮጵያውያን አርቲስቶች ማህበር አንጋፋውን አርቲስት አማሃ ተወዳጅ የ55 ዓመት የመድረክ ላይ አገልግሎት የክብር ተሸላሚ በማድረግ ይህን ፕሮግራም ሲያዘጋጅላችሁ በደስታ ነው። ቅዳሜ ዲሴምበር 15 2018 በፍራንክፉርት ጴጥሮስ ያቺን ሰዓት። ተዋንያን መሪ ተዋናይ አብራር አብዶ፣ ተፈሪ ፈቃደ፣ ነጋሽ ጌታቸው፣ ዜናዊት ቀና፣ ሙሉ ዓለም አብና ሌሎች። አድራሻችን ክሩፕ ሽትራሰ 134 ከፍራንክፈርት ዋናው ባቡር ጣቢያ ኡፊየ ወይም ከሃውፕትባኸ ኡዚብን ወደ ኢንካይም አቅጣጫ በመጓዝ ክሩፕ ሽትራሰ ላይ በመውረድ ወደ በርገር ኪንግ ትንሽ እንደሄዱ የቤት ቁጥር 134 ላይ ያገኙታል። ከዲጄ ቲኒ ጋር በተለያዩ ሙዚቃዎች ዘና ይላሉ። ለበለጠ መረጃ በስልክ ቁጥራችን 0176231055536 ደውለው ይጠይቁ። ጴጥሮስ ያቺን ሰዓት።